ሰላም ሰላም ውድነ የተከበራችሁ ቻናል የተከታታዮች እንዴት ናችሁ ልጅ ሁሉ ሰላም ሁሉ መልካም እኔ አሎናችሁ እግዚአብሔር ይመስገን ዛሬ እንግዲህ ደሙ ይጀላችሁ የመጣሁት ማለት ነው በኦንላይን እንዴት አድርገን ብር መስራት እንደምንችል ነው ማለት ነው በጣም ደስ የሚል መረጃ ነው ይሄ መረጃ ሜቢ ያልሰማችሁ ካላችሁ ስለዚህ ኦንላይን ብር እንዴት ማግኘት እንደምንችል ነው ማለት ነው ይህም ኦንላይን ብር ማግኘት የምንችለው በጣም በቀላል ሁኔታ ነው ማለት ነው ዩቲዩባችንን በመጠቀም በኦንላይን ብር መስራት እንችላለን ማለት ነው ማለት በዩቲዩብ ብር ይሰራል ማለት ሳይሆን እንዴት አድርገን በዩቲዩብ አድርገን በኦንላይን የምንሰራቸውን እንዴት ከዩቲዩብ ጋር በማገናኘት በጣም ብዙ ብር ማግኘት እንዴት እንደምንችል ነው ማሳያችሁ ማለት ነው እሺ ለመጀመሪያ ጊዜ ወደ ቻናል የመጣችሁ ካላችሁ የቻናሉ ስም ባሳፕቲቭ ነው የኔስም ደግሞ ባስሌ ነው በቻናል ላይ የተለያዩ የኦንላይን ስራዎች እንዲሁም ደግሞ የአኒሜሽን ፊልም አሰራር በዩቲዩብ ሰብስክራይብ እና ዌች ታይማችሁን እንዴት ማግኘት እንደምትችሉ ሁሉ የሰሯቸው ቪዲዮዎች አሉ ማለት ነው እነዚህ ሁሉ ለማግኘት ፈልጋችሁ ምክንያቱም በጣም ብዙ ቪዲዮ ስለሆነ እዚህ ጋር ፍለፊት እንደምታዩት ፕሌሊስት የሚላል ማለት ነው ፕሌሊስት የሚለውን አንዴ ተነካላችሁ ወይም ደግሞ ከዚህ ውስጥ አንዱን ቪዲዮ ተነኩትና ማለት ነው አንዱን ቪዲዮ ተነካላችሁ ከዛም በኋላ እዚህ ጋር በኮምፒውተር ምትጠቀሙ ሾው ሞር ትላላችሁ በሞባይል ምትጠቀሙ ደግሞ ቀስቷን ነክታችሁ እዚህ ጋር በፕሌሊስት አድርጌ በጣም ብዙ ቪዲዮዎችን አዘጋጅቻለሁ ማለት ነው እናንተ የተመቻችሁን ገብታችሁ ማየት ትችላላችሁ እሺ ለዛሬው መረጃ ምንድነው ማለት ነው በኦንላይን እንዴት አድርገን ብር ማግኘት እንችላለን የሚለው ነው ባይ ዘ ወይ ሰብስክራይብ ያላረጋችሁ ሰብስክራይብ አድርጋችሁ ከጎን ያለችዋን የደውላ ምልክት በመንካት ኦል ማረጋችሁን አትርሱ ሁልጊዜ በአንድ ቀንና በሁለት ቀን ሊነሰለም መልክ ማለት ነው ምንድነው በኦንላይን እንዴት አድርገን ነው ብር መስራት እንችለው ከዩቲዩብ ጋር ገናኝተን ካላችሁ በጣም ቀላልና ኢዚ ነው ማለት ነው ለምሳሌ አንድ ቻናል ልትከፍቱ ትችላላችሁ አዲስ የሆነ ቻናል መክፈት ትችላላችሁ ኦር ደግሞ አሁን በዚህ በምትጠቀሙት ዩቲዩብ ቻናላችሁ ላይ ከኦንላይን ጋር ከምትሰሩት ጋር ሊንክ አድርጋችሁ አገናኝታችሁ ብር መስራት ትችላላችሁ ለምሳሌ በኦንላይን ብር የሚሰሩ እንደነ ፋይቨር ሃፖርክ ክሊክ ባንክ የተለያዩ የኦንላይን አሉ ማለት ነው ብር የሚሰሩ ማለት ነው በኦንላይን ብር የሚሰሩባቸው ለምሳሌ ጄቪሱም ይባላሉ የተለያዩ አሉ እነሱ በማገናኘት ማረግ ትችላላችሁ ማለት ነው ብር መስራት ትችላላችሁ ማለት ነው እንዴት ነው ማረግ ከዩቲዩብ ጋር ብር የሚሰራው ካላችሁ በዩቲዩብ ክሪኤቲቭ ኮመን የሚባል ነገር አለ አንድ ስቴፕ ባይ ስቴፕ ላስረዳችሁ ስለፈለኩኝ ነው ማለት ነው ክሪኤቲቭ ኮመን የሚባል ነገር አለ ማለትም ሰዎች የሚለቁትን ሰዎች አንድ ሌላ ግለሰብ የሆነ ወይም ደግሞ ካምፓኒ የሆነ የዩቲዩብ ቻናል ማለት ነው ለማንም ዩቲዩበር እንዲጠቀም አድርጎ በክሪኤቲቭ ኮመን ሲለቀው ያንን ቪዲዮ ማንም ሰዎች እየመጡ የሱን ቪዲዮዎች በመውሰድ በራሳቸው ቻናል ላይ ይለቃሉ ይሄ ደግሞ ህጋዊና ዩቲዩብ ራሱ ያመጣው ፊቸር ስለሆነ ማለት ነው ማንም ሰው እንዲጠቀም ስለአረገው ማለት ነው ሶ እናንተም በፊቸር አርጋችሁ ያንን ዳውንሎድ ታረጉና ተለቃላችሁ በዩቲዩባችሁ ማለት ነው ለምሳሌ ምን ለማለት ፈልጌ ነው ለምሳሌ እኔ ያሳየሁት ከዚህ በፊት ማለት ነው ጄቪዙ በጄቪዙ ብር ማግኘት እንደሚቻል አሳይቼ ነበር ብዙዎቻችሁ አይታችሁታል ስለሆነ አሁን ለምሳሌ ጄቪዙ አካውንት ተከፍቱና ከዛም በኋላ ጄቪዙ ላይ የተለያዩ አፍሊቲ ማርኬቶች አሉ ለምሳሌ ፕሌይስቴሽኖችን መሸጥ ሊሆን ይችላል የተለያዩ ነገሮችን የተለያዩ ስለ ሻምፖዎች ሊሆን ይችላል የተለያዩ ነገሮችን ማስተዋወቅ ፕሮሞሽን መስራት ትችላላችሁ ማለት ነው ከጂቪዙ ላይ ትሄዱና ከዛም በኋላ እዛ ላይ ያለውን ለምሳሌ እንደድንገት ስለ ኮምፒውተር ሶፍትዌር ሊሆን ይችላል ቪዲዮ ኤዲተር ሊሆን ይችላል ያንን ቪዲዮ ኤዲተር ስለዛ ቪዲዮ ኤዲተር ጀስት እዛ ላይ ቪዲዮ ኤዲተሩ ስሙን ያሳያችኋል የሶፍትዌሩን ዋጋ ከጎኑ ዶላሩ ምናምን ያስቀምጥላችኋል እናንተ የምታገኙትንም ያህል መጠን ያሳያችኋል ማለት ነው ጂቪዙ ላይ ማለት ነው ከዛም በኋላ እናንተ ያንን ሶፍትዌር ስሙ ለምሳሌ ፊልሞራ ቢሆን እዛ ሶፍትዌር ላይ የሚሸጠው ፊልሞራን ታመጡና ዩቲዩብ ላይ ሰርች ታደርጋላችሁ ፊልሞራ ብላችሁ ሰርች ታደርጉና ከዛም በኋላ በክሪኤቲቭ ኮመን ታወርዱታላችሁ የተለቀቀውን ስለ ፊልሞራ በክሪኤቲቭ ኮመን የተለቀቀ ቪዲዮ ካለ እሱን ዳውንሎድ ታደርጉታላችሁ ከዛም በኋላ ያንን ቪዲዮ ዳውንሎድ ካደረጋችሁ በኋላ ቪዲዮ ስር አሁን ለምሳሌ ኤግዛምፕል ለማሳየት ያክል ማለት ነው ይሄ ቪዲዮ እዚህ ጋር እንደምታዩት ቪዲዮ የፊልሞራ ቪዲዮ ነው ፕሮሞሽን ነው ልበላችሁ ከዛም በኋላ ይሄን ቪዲዮ ለቀቁት ከዛም በኋላ ታይትሉንም ስለ ፊልሞራ እንደዚህ ነው ፊልሞራ አዲስ አፕዴት የሆነ ፊልሞራ ምናምን ብላችሁ ታይትል ትሰጡታላችሁ ማለት ነው ከዛም በኋላ ዲስክሪፕሽን ላይ ደግሞ ምን ታረጋላችሁ ማለት ነው እዛ ጄቪዙ ላይ ያገኛችሁት ሊንክ የሚሸጠው ፕሮሞሽን ሊንኩ ማለት ነው ታመጡና እዚህ ጋር ታስገቡታላችሁ ምክንያቱም ከፕሮሞሽን ላይ ነው እናንተ ኮሚሽን የምታገኙት ያው ነጋዴ ማለት ነው ኮሚሽን የምታገኙት ሶ ምን ታረጋላችሁ እዚህ ጋር ሊንካችሁን ታስገባላችሁ ፊልሞራ ሊንክ ምናምን ትሉና እዚህ ጋር ታስገባላችሁ ማለት ነው ክሊክ ሄር ዚስ ሊንክ ቱ ጌት ፊልሞራ ሶፍትዌር ምናምን ብላችሁ እዚህ ጋር ታስገባላችሁ ሰዎች ዩቲዩብ ላይ ፊልሞራን አሁን ለምሳሌ ቱቶሪያል ለማየት ሲፈልጉ በፊልሞራ እንዴት ነው
ሰዎች መስራት የሚቻለው ኤዲት ማድረግ የሚቻለው ብለው ሰርች በሚያደርጉበት ጊዜ ማለት ነው ምን ያገኛሉ ማለት ነው የእናንተን ቪዲዮ ትራፊክ ሶርስ ውስጥ ይገባና ሰገስትዶ ነው እነሱ ጋር ይደርሳል ማለት ነው እስቲ ምንድነው ብለው ይሄንን በሚከፍቱበት ጊዜ ማለት ነው ቪዲዮን ያዩላቸው አያችሁ እንግዲህ ሁለት ነገር ነው አሁን ላሳያችሁ የፈለኩት አሁን ኦንላይን ሳይሆን በዩቲዩብ ራሱ ብር የምታገኙበትንና ሰብስክራይብን ዋች ታይማችሁን ቻናላችሁ አንድ ሞኔታይዝ ይሆንላችኋል ሁለት ደግሞ ከኦንላይን ከዛኛው ዌብሳይት ከጂቪዙ ላይ ብር ማግኘት ይችላልችሁ እኔ ዳይሬክት ጂቪዙ ላይ ብቻ ነው ያልኳችሁ ሳይሆን ከተለያዩ ከሃፖር ክሌም አለ ፋይቨር ላይም እንደዚሁ አፕሊክቲ ማርኬቶችን ያመጣችሁ ፕሮሞት በማድረግ ብር ማግኘት ይችላልችሁ ማለት ነው በጣም ምርጥዬና አሪፍ የሆነ ዘዴ ነው ማለት ነው እንግዲህ ምናልባት ሰዎች ኢትዮጵያውያን የሆኑ ሰዎች ይሄንን ሰርች ላያረጉ ይችላሉ እናንተ ዳይሬክት ግን ማድረግ ያለባችሁ እነዛ ሶፍትዌሮች ሲለቁ በእንግሊዘኛ ነው በእንግሊዘኛ ሁሉ ነገር ታስገባላችሁ አሁን ለምሳሌ ሰበር ዜና ይሄ አማርኛ ነው እናንተ ግን በእንግሊዘኛ ነው ያንን ሶፍትዌር ፕሮሞት ታደርጉ ዲስክሪፕሽኑን በእንግሊዘኛ ታጉንም እንደምታዩት እኔ ጋር አማርኛ ነው ኢትዮጵያውያን ስለሆናችሁ ያው ኢትዮጵያ እናንተ ያያያችሁ ስለሆነ ያማርኛ ነው ትራፊክ ሶርሶችም አብዛኞቹ ከኢትዮጵያ የኢትዮጵያን ቪዲዮዎች ቀጥሎ ስለሆነ ማለት ነው ሶ እናንተ ግን ታጋችሁ ምናም በቃ በውጪ ነው በፈረንጆቹ ነው የምታረጋጓቸው ላንጉጃችሁንም ቻናሉን ስከፍቱት አማርኛ የነበረው በእንግሊዘኛ ማድረግ ታረጋጉታላችሁ ሙሉ ቻናላችሁ ወዴት ነው ማለት ነው ወደ ዩናይትድ ስቴትስ ወደ አውሮፓን ሀገር ኢትዮጵያን ሳይካትት ማለት ነው ያው ኢትዮጵያኖችን ከፈለጉ ሰርች አርጎ ሊያገኙ ይችላል ነገር ግን አብዛኛው ሰገስታችሁ የሚገኘው ከየት ነው ማለት ነው ከውጪ ነው ቻናላችሁ ደግሞ ሞኔታይዝ ሲሆን ደግሞ አስቡት ከውጪ የሚታየላችሁ ከሆነ ብራችሁ በጣም ኦቨርና ኦቨር ነው የሚሆነው ማለት ነው በጣም ብር ታገኛላችሁ ሶ የዛሬ መልእክቴ ይመስላል እንዴት ነው ክሬቲቭ ኮመንዎችን በዩቲዩብ አሁን ለምሳሌ ከጄቪዙ ላይ ያገኛችሁትን ፕሮሞሽን በቪዲዮ ልሰሩት ፈልጋችሁ ነገር ግን ቪዲዮውን ኬት ላምጣው እንዴት አድርገው ካላችሁ ደግሞ ስለሱ ቪዲዮ ይሰሩታል ገና ቻናሊን ከከፈትኩኝ በሁለተኛው ቪዲዮ ላይ ሰሩት እንዴት ያለ ምንም ኮፒራይት ከሰው ላይ ፊልምና ሙዚቃ በራሳችን ቻናል ላይ መልቀቅ ይቻላል 100% የሚሰራ ቪዲዮ ይሰሩት ነበር እሱን ገብታችሁ ማየት ትችላላችሁ ከሱ ይልቅ ደግሞ ሞር ደግሞ እንዲገባችሁ አድርጌ ሰሩት ቪዲዮ አለ እሱም እዚህ ጋር ያለ ምንም ኮፒራይት ማንኛውም ፊልምና ሙዚቃ እንዴት ዩቲዩብ ላይ መጫን ይቻላል 100% የሚለው ይሄኛውን ገብታችሁ ብታዩት ለእናንተ በጣም ይጠቅማችኋል ይሄኛው ባክግራውንድ ቢጫ የሆነው ማለት ነው ሌላው ደግሞ እንደዚህ በኦንላይን እንዴት አርገን ዩቲዩብን በመጠቀም አሁንም እንዴት አርገን ደግሞ ሌላ አይነት ደግሞ የኦንላይን ስራ መስራት ይቻላል ብዬ የሰራሁት ቪዲዮ አለ ይሄን ደግሞ ብታዩ በጣም ይጠቅማችኋል እዚህ ጋር በጣም ተራ በቃ ምን ልበላችሁ ተራ የሆነ ቪዲዮ ማለት ነው ዩቲዩብ ላይ በመልቀቅ እጅግ ብዙ ተመልካች እንዴት ማግኘት ትችላላችሁ የሚል ቪዲዮ ሰርቻለሁ ገብታችሁ ብታዩት ሞር ይጠቅማችኋል ማለት ነው አይ ሆፕ እንደወደዳችሁ ተስፋ አደርጋለሁ የዛሬው መረጃ ዩቲዩበር የሆናችሁ እንዲሁም ደግሞ በኦንላይን ብር ለመስራት ተፍ ተፍ የምትሉ ሰዎች ካላችሁ እንግዲህ በዛው ዩቲዩበር ትሆናላችሁ ማለት ነው ከዛ በኋላ ከዩቲዩብም ብር ታገኛላችሁ እንደገና ደግሞ ከኦንላይን ታገኛላችሁ ማለት ነው ያው ዩቲዩብ አንዱ የኦንላይን ሶርስ ብር ማግኛ ዘዴ ስለሆነ ማለት ነው አይ ቪዲዮ እንደወደዳችሁ ተስፋ አደርጋለሁ ፕሊስ አስተያየታችሁን ከስር ኮሜንት ላይ አስቀምጡልኝ ሰብስክራይብ ያላረጋችሁ ደግሞ ሰብስክራይብ በማድረግ ከጎን ያለችውን ደውል አመልክት በመንካት ኦል አርኩ በአንድ ቀንና በሁለት ቀን ልዩነት ቪዲዮ እየሰራሁ ስለምለቅ እናንተ ጋር ይደርሳል ማለት ነው በቀጣይ ቪዲዮ ደግሞ በሌላ ርዕስ እስከምንገናኝ ሰላም ሁሉ ተመኘውላችሁ ቻው